ሁሉም ነገር ተሳክቶና ለቅለተቀለው የሚተሳካ ሆኖ ወደ ስራዬ ተመልሼ እናንተን ማመሰግንበት በስራዬ መገናኝበት እንዲሆን በጸሎትም አትለዩኝላለሁ እግዚአብሔር ያክብርልኝ ወዳጃችኋለሁ ጠና ይስጥልኝ አዲስ አበባ ተከታታዮች እንዴት ዋላችሁ አንድ አዲስ ነገር አለ በሙላለም ታከለ ዙሪያ ወይ በሙሌ ዙሪያ እሱን ልነግራችሁ ነው የመጣነው ይህ አዲስ ነገር ምንድነው በምንሾዋ ኢንተርቴንመንት እና በሙላለም ታከለ በሙሌ አስተባባሪነት አንድ ሹሩርዬ የሚል የሙዚቃ ቪዲዮ ክሊፕ በቅርቡ ይለቀቃል በምንሾዋ ዩቲዩብ ይህ ሙዚቃ ክሊፕ እንግዲህ ምንሾዋ ኢንተርቴንመንት እንዳሳወቀው 100% ገቢው ለሙሌ መታከሚያ እንደዚሁም አንዳንድ ወጪዎች እንደሚሆን ገልጿል ሙሌ እንዳለው እንግዲህ ይህ የሙዚቃ ክሊፕ ባጭር ጊዜ ውስጥ ይለቀቃል ምንሾዋ ዩቲዩብ ላይ ነው የሚለቀቀው ሙሌ ይሄንን ሹሩርዬ የሚለውን ክሊፕ የሰራው መታመሙ በፊት ነው እና ሙሉ በሙሉ አልቋል ክሊፑ አንዳንድ ነገሮች ነው የሚቀሩት በቅርቡ ይለቀቃል ልክ እንደተለቀቀኛም ለእናንተ እናሳውቃችኋለን እየገባችሁ እንግዲህ ደግማችሁ በመልከት ሙሌ የተሻለ ነገር የተሻለ ገቢ እንዲያገኝ እንርዳው ነው የምንለው ከወር በኋላ እንደሰማሁት ከሆነ ከህቱ ጋር ተያይዘው ወደ ህንድ ሙምባይ አቅንተው የኩላሊት ንቅለ ተከላውን ያደርጋል በዛ መሃል ትንሽ ረዘም ያለ ጊዜ ውስጥ ህክምናው ስለሚሆን ሙዚቃ ለመስራት ትንሽ ሊከብዶ ስለሚችል ይሄ እንግዲህ ሹሩርዬ የሚለው የሙዚቃ ክሊፕ በዛ በሚጠፋበት ጊዜ ለአድናቂዎቹ እንዲሁም ለኢትዮጵያውያን ማቆያ ይሆናል ብሎ ስላሰበ ነው ይሄንን ሙዚቃ የሚለቀው እንደዚሁም ደግሞ የተጨማሪ ገቢ እንዲያገኝ ለህክምናው ለአንዳንድ ወጪዎች እንዲሆነው ስለሚያደርገው ይሄንን የሙዚቃ ክሊፕ የሚለቀው በዚህ አጋጣሚ እንግዲህ ምንሾዋ ኢንተርቴንመንት ከመጀመሪያም ጀምሮ እያደረገ ያለውን ነገር ለሙሌ እያደረገ ያለውን ነገር ሳይመሰገን አያልፍም በእውነቱ ይሄ በጣም ደስ የሚል ኢትዮጵያዊ መተባበር ነውና አሁን ደግሞ ይሄ ሙዚቃ ሹሩርዬ የሚለው ሙዚቃ ሙሉ በሙሉ ገቢው ለሙኔ እንዲሆን አድርጓል እንደምታስታውሱት ከሆነ ደግሞ ጎፈንድሚ አካውንቱን በምንሾዋ ዩቲዩብ ነበር የተከፈተው አሁን ይሄን ቪዲዮ በመሰራበት ሰዓት እንደውም ተመልክቼው ነበር የጎፈንድሚ አካውንቱ ለሙሌ የተሰበሰበው ብር ወደ 34242 ዶላር ደርሷል ይሄ በጣም ደስ የሚል ዜና ነው እንደሰማችሁት ከሆነ ከዚህም በፊት እንዳካፈላችሁ አባቱ የሙሌ አባት አቶ ታከለ እንደነገሩን ከሆነ ለሙሌ ለንቅለ ተከላው የሚሆነው 35000 ዶላር አካባቢ እንደሆነ ተናግሯል ይሄም ደስ የሚል ዜና ነው ስለዚህ ኦልሞስት ወደ 35000 ዶላር እየደረሰ ነው በአሁኑ ሰዓት በዚህ አጋጣሚ እንግዲህ የኢትዮጵያ ዲያስፖራ በውጭ ሀገር የሚኖሩ የኢትዮጵያ ዲያስፖራ እያደረጉ ያሉትን መልካም ተግባር ሳላደንቅ ሳላመሰግን ማለፍ አልፈልግም ይሄ በጣም ደስ የሚል ኢትዮጵያዊነት ነው ሙሌን እንዲበሰፍ እየደገፉ ያሉ የኢትዮጵያው ዲያስፖራ ኮሚኒቲው ነው ይሄ በጣም ደስ ይላል እግዚአብሔር እንግዲህ አብዝቶ ይስጣችሁ ነው የምንለው በጣም ደስ የሚል ነገር ነው ሹሩርዬ እንግዲህ በቅርብ ቀን በምንሾዋ ይለቀቃል ሁላችንም እየገባን የሙሌን ሙዚቃ በመመልከት ደግመን ደጋግመን በመመልከት እንግዲህ ሙሌን ማገዝ እንችላለን በዚህ መልኩ ማለት ነው በመጨረሻም እንኳን ደስ ያላችሁ እንላለን ሰሞኑን እንግዲህ የኢትዮጵያን አትሌቶች እንደለመዱት ባንዲራችንን ከፍ አድርገው ያውለበለቡልን ያሉት በበርሊን የጀመረው ድላችን በሴቶችም በወንዶችም አሸንፈናል በርሊን ላይ በተከታታይ ማለት ነው እንደዚሁም ትላንትና ከዛም በፊት ደግሞ በ10000 ሜትር እንደዚሁ በሴቶች ሁለተኛው ተነበረ ትላንትና ደግሞ በ5000 ሜትር በወንዶች ሙክታር እድሪስ እና ሰለሞን ባረጋ ተከታትለው በመግባት ድንቅ የሆነ ድል አስመዝግበዋል አትሌቶቻችን ትላንትም አክሩተውናል ዛሬም አክሩተውናል ወደፊትም ያኮሩናል እንኳን ደስ ያላችሁ ለማለት ስለፈለግን ነው ይሄ በጣም ድንቅ ነገር ስለሆነ ሳንጠቅሶ ማለፍ ስላልፈለግን ነው ይሄንን ልንነግራችሁን የመጣ ነው ሼር ሰብስክራይብ ላይክ አድርጉን አዲስ አውቶች ነን በእያላችሁበት መልካም ሁሉ እንመኛለን መልካም ቀን ይሁንላችሁ በእያላችሁበት ጤና ይስጥልኝ ቻው